አዲስ አበባ ኤርፖርት ልናርፍ ነው ማለት ነው። ይሄ እንደምትመለከቱ አዲስ አበባ ዝናባማ ናት። እዛ ጋር የምታያችሁ ከሆነ ኤርፖርቱ እዛ ጋር ይታያል፣ ግን ዝናባማ ነች አገሯ። ሰማዩን እዩት እንግዲህ ጉሞ። ወደ መሬት ልናርፍ ትንሽ ትንሽ ዝቅ ዝቅ እያልን ነው። እዩት እንግዲህ ሰማዩን። በነገራችን ላይ እዚህ ጋር ቆይ ቀረብ ላድርግላችሁ እና እዚህ ጋር እንትን አለ፣ መኪናዎች ሳይሆን ቤቶች ምናምን ይታያሉ። ነጭ ነጭ ሆኖ ለእኔ ማለት ነው። እናንተ የሚታያችሁ ከሆነ ታየች የኛ ቤት ይኸው፣ የእኔ ቤትም ትታያለች እዚህ ሆና ያለ እና አሁን ኤርፖርት ደርሰናል። ወደ ታች አንዳንድ ጫማ ዝቅ እያለ ይገኛል። ይኸው እየቀረበ ነው፣ አንዳንድ ጫማ ማለት ነው። በጣም ደስ የሚል በረራ፣ በጣም ደስ የሚል መንገድ ነው። እግዚአብሔር ይመስገን ለሁሉም ነገር። ደስ ይላል ብዬ በጣም ደስ የሚል በረራ ነበር። እግዚአብሔርን ምንም ያላደከመ ያላሰለቸ፣ በቃ መንገዱም ሰላም ነበረ። እግዚአብሔር ይመስገን ለዚህ ላደረሰን አምላክ። እንግዲህ እዩት ጉሞ ልበል። አዎ ከፍ ዝቅ የአየሩ ሁኔታ ከፍ ዝቅ ያደርገዋል። ለሁሉም ነገር እግዚአብሔር ይመስገን። በጣም ደስ የሚል በረራ ነበረ። በጣም አስጀምሮ ላስጨረሰን የድንግል ማርያም ልጅ ክበር ይመስገን። ወይ ኤርፖርት ልናርፍ ነው። አዲስ አበባ ዝናባማ ናት እና እንግዲህ ብርዱ አልግሽም ብርዱ እንግዲህ የኢትዮጵያ ብርድ እንግዲህ መቻለው። ኢማራት በረሃ ሙቀቱ፣ ኢትዮጵያ ደግሞ ብርዱ። ዘሚ የቆላ ፍየል ነው መሆነው ያሁን እንጂ ቆላ ኑሬ ኑሬ በረሃ ኑሬ ኑሬ ኢትዮጵያ ስገባ የቆላ ፍየል ነው መሆነው። እንግዲህ ኢትዮጵያ ያው ዝናባማ ናት ማለት ነው። አየሩ ይኸው እንደዚህ ይመስላል። ለማረፍ እያኮበኮብን ነው። አቤት የእግዚአብሔር ስራ፣ አቤት የሱ ቸርነት። ዘምሪ መዝሙር እግዚአብሔር ሁሉን አልፈን ከዚህ ደርሳሉ ሳይሄዱና መስ አቤት ተክል አይነቀልም ያልፋል በጸጋ ለዘለዓለም የወይን ግንዱ የተተከለ ያልፋል ሁሉን እረኞች ከማዶ ስሙን እየጠሩ ከፈለ ከፈለ ወላዲተ ተጫኘ ኪሎ ቀለልኩት መሰለኝ። ገለበጠኝ እኮ ሰላም ልጥራት መሰለኝ። አይሻ ጉሙ ነው እኮ ወደ ላይ ከፍ ያደርግ። አሁን ዝግ አለ። ይኸው ወረደ ወረደ ወረደ። ኦ ማይ ጋድ ኦ ማይ ጋድ ኦ ማይ ጋድ። እንግዲህ አውሮፕላኑ እያኮበኮበ ነው ማለት ነው። እንደምትመለከቱት ጉዞ ጀምረናል። በነገራችን ላይ ክንፉ ላይ ነው የደረሰኝና ክንፉ ላይ ነው ያለሁት።
እንዲህ ያገበገበ ነው ይወጣ ያኮበኮበ ነው ሳኒታይዘርን በጭ ይያለው ያኮበኮበ ነው ለመነሳ ያኮበኮበናል እየነሳ ነው ማለት ነው። በእያንዳንዱ ሰከንድ ፍጥነት እየጨመረ ይሄዳል። ለምትመረከዘት ኤርፖርት ላይ ይመስላል። ዩናይትድ አረብ ዱባይ ኤርፖርት ይመስላል ማለት ነው። አሁን ፍጥነት እየጨመረ ነው። ኦልሞስት አሁን ልክ መኪና እንደመንዳት ያህል የመኪና ያህል ፍጥነት ጨምሯል። በየደቂቃው እየጨመረ እየደረፈ ቆሞ ከዛ ወደ ሰማይ ብድግ ይላል ማለት ነው። ይህን ይመስላል እንግዲህ ጉዞ ወደ ኢትዮጵያ ሀገሬ እያልኩኝ ነው። ፕሌን ውስጥ እንደምትመለከቱት ያው አይ ላይክ ኢት ሀገሬ የገባ ነው። ያቸው የተለያዩ ሀገር አውሮፕላኖች አሉ። አሁንም ያኮበኮበ ነው። በጣም ብዙ ርቀት ሄደናል በማኮብኮብ። ወላዲተ አምላክ ቅድስት ድንግል ማርያም መልካም ጉዞ ታድርግልን፣ በሰላም እንግባ። ኢማራቸው ዱባይ እንግዲህ ተመልሰን እንመጣለን። አንመጣም ጥያቄ ምልክት ይቀመጥበት። ግን ቻው አርት ካርጎ ዶንታ ይህን ይመስላል። በደንብ ኮምኮሙ አየር መንገድ ላስጎብኛችሁ። መሬት ላይ ነን፣ ገና ነን። የመኪና ያህል ነው እየሄደ ያለው። ግን አሰቡት፣ እኔ አጋጣሚ ሆኖ የተቀመጥኩ ክንፉ ላይ ነው ማለት ነው። የክንፉ ርዝመት ራሱ አሰቡት፣ እኔ ፕሌን ውስጥ ሆኜ ውጭ ላይ ያለው ርዝመት ክንፉ ላይ ነኝ። እና እንግዲህ በክንፉ ነው እየተራመድኩ ያለው ያውላችሁ የሀገር ውስጥ ሄሊኮፕተሮች ደግሞ ይኸው እነዚያ የሀገር ውስጦችን ላቅርብና ላሳያቸው። እነዚህ የሀገር ውስጥ ናቸው። ይሄ ትልቁ ደግሞ ወደ ሀገር ውጭ የሚወጣ ነው። የተለያዩ ሀገራት የሚሄድ ኢትዮጵያ የሚሄድ ነው። ነው ግን አይሰራም። ይሄ ሳምፕል የተቀመጠ ነው ማለት ነው። አሁን ፍጥነት እየጨመረ ነው። ሰው ሀገር እዚህ ደረሰ ሰንደኝ ምን ሰራለው የሰው ሁኖ ከቆየ ፍቅሬ እሳው ልሂድ እሷን ብሎ በመጣ ፍሬ ላላላላ። እኔ የምዘፍነው ለዶላሯ ነው። እሺ ሰምታችኋል። ዶላሯን ብዬ መጥቼ ነው። አሁን ፍጥነት ጨምሯል። አሁን ኦልሬዲ ወደ ሰማይ ሊነሳ ነው። ተዘጋጁ ወደ አየር። አሁን ከፍ እያለ ነው። ሴንቲሜትር ጫማ እየተነሳ ነው።
አዘጋጁ ወደ ላይ ሊበር ነው። አሁን ፍጥነት እየጨመረ ነው፣ ወደ ላይ ሊነሳ ነው። አይ ቲንክ አንድ ጫማ ተነስቷል። እንግዲህ ሊነሳ ነው። ተዘጋጁ ተዘጋጁ ተዘጋጁ። እናንተ ያለ በረራ የሞላ የሞላ ቦሌ ቦሌ ኢትዮጵያ አዲስ አበባ ፒኦ ሰላም ያለ ኔቶሎ ግቢ የሞላ ትያለች። የሞላ የሞላ አዲስ አበባ ኢትዮጵያ የቸኮለ የቸኮለ እናንተ ወያለ ቦን ያቆጣኛል መሰለኝ። የቸኮለ የቸኮለ የሞላ የሞላ አዲስ አበባ አዲስ አበባ ቶነ ግቢያ ቶነ በይ። ምን ታፈጣለክ? ና ግባ እና ክትክፈል። በቃ በቃ ዳታ የለም ውስጥ እንስማማለን። ይሰብና ግባ። አረ በናታት ረብሸና ወይ ግባ ወላሽ በል ትላላችሁ ማለት የሞላ የሞላ። በቃ አሁን ወደ ኢትዮጵያ ዙሯል ማለት ነው። ቀጥታ መንገድ ወደ ኢትዮጵያ ዙሯል። በፊት ጀርባ ነበረ፣ በጌጡ ነበር። አሁን ተነሳ። ወላዲተ አምላክ ቅድስት ድንግል ማርያም መልካም ጉዞ ታርግላችሁ። ላይክ ሰብስክራይብ አድርጉ። ተነሳ። የስ ሄድን ሄድን ሄድን። ተነሳ። ገና ነው፣ በጫማ ነው ያለው። በጣም ከፍ አላለም። አሁን ፍጥነት እየተጓዘ ነው። ላይክ ማድረግ አትርሱ። ላይክ ሰብስክራይብ አድርጉ፣ ሼር አድርጉ። በጣም ደስ ይላል። የሞላ የሞላ ወረደ ወረደ። ይሄው እንደምት እኔ ያሳየዋችሁ በነብዩ አሁን ወረደ። አያችሁ አያችሁ፣ ወረደ። ወይኔ ውሃ ነው ከታችሁ። ኦሆ ጊዜ ያስፈራ። ይሄ አሁን ወረደ። አሁን ከውሃ ብዙ ራሱ አራቅ ነው። ይሄ እንግዲህ ታችሁ ይሄ እንደምታዩት ውሃ ነው። ውሃው ላይ እንዴት እንደተሰራበት ይሄ ከተማ ወጥተናል። እዛ ማለት የሚታያችሁ ከሆነ ከተማ ማለት ነው። አሁን ከዚህ በኋላ ጉዟችን በውሃ ላይ ብቻ ነው። እንትና ስን እስክንድር ድረስ ወደ አዲስ አበባ ጠረፍ ልንደርስ አካባቢ እስከሚሆን ኢትዮጵያ ልንገባ አካባቢ እስከሚሆን ድረስ ባህር ነው ማለት ነው። በብዛት በባህር ላይ ነው የምንጓዘው።
ጋ መርከብ ጀልባ ስታያችሁ ከሆነ ጀልባ አለች። በጣም ብዙ ጀልባዎች አሉ ከታያችሁ። አሁን ከፍ አለ፣ አሁን ከፍ እያለ ነው። እዩ እንግዲህ አሁን ወደ ሰማይ እየተጠጋ ነው። ጉሙን የተመለከቱት ምን እንደሚመስል ጉሙ ማለት ነው። አሁን ከፍ እያለ ነው፣ እየጨመረ ነው። የጫማ ፍጥነቱን ይጨምራል። ፈራሽ እንዴ? አራት ፍሬ በጣም ደስ የሚለው እኔ በጣም ደስ ብሎ እያየው ነው እየሄድኩ ያለሁት። እንደውም በነገራችን ላይ ቀን በርሬ አላውቅም። እኔ ቀን በርሬ አላውቅም፣ ለመጀመሪያ ጊዜ ነው ቀን የበረርኩት። ብዙ ጊዜ የምበረው ማታ ነው እና ማታ ላይ ደግሞ ያው ጭልም ስለሚልም አጋጥሞኝ አያውቅም ለቪዲዮ። አሁን በጣም ከፍ እያለ ነው፣ ፍጥነት እየጨመረ ነው በጣም ይቀረናል። ከዚህ በላይ ከፍ እንላለን፣ እንበራለን ክንፍ አውጥተን። እንደምትመለከቱት ያው የትም ቦታ ስትሆኑ ይችን ነገር እና ይችን አትርሱ፣ ላይክ ማድረግ አትርሱ። ላይክ ቻናሌን ላይክ አድርጉ፣ ይህንን በተጠቀሙ። ማክስ ነው ወንበር ባይዘዊ ሶስት አይደል ያለው፣ ሁለት ሰው ብቻ አይፈቀድም። መሀል ላይ ክፍት ነው የሚታየው ማለት ነው። ሶስት ሰው አይቀመጥም። መምኑ ነው በበሽታው ምክንያት ሁለት ሰው ብቻ አይፈቀድም። ላይክ አለ ያላችሁበትን ህመም ምናምን ካላችሁ ማለት ነው። አሁን ኦልሬዲ በቃ ወደ ሰማይ ተጠግታ፣ ይሄ ሰማዩ ነው እንዳለ የምትመለከቱት። ይሄ በቃ መሬቷ ይሄን ይመስላል ከላይ ሆነ ስናያት ማለት ነው። በቃ አሁን ለማንኛውም ፎርም ልሞላ ነው። ጨለማ
ይሄ እንግዲህ ታዩት ማረም ሙየሽ ነው። እዩ እንግዲህ እንዴት በምን ላይ እንደምንሄድ መሬት ምድር አትታይም። ታነሽች ዘጋሽ ይላል። እኔ በመጀመሪያ ይቻላል። እስኪ ነው ይገባ አይገባም ለሁለት ለሁለት አይገባም። እዩ እንግዲህ አሁን እኛ እየሄድን ነው፣ ምድር አትታይም። ያው ሰማይ ውስጥ ሁለተኛ ሰማይ ላይ ነው ያለን። ማለትም መሬት ላይ ያሉት ሰዎች የሚያዩት ሰማይ አልፈን መሀል ላይ በሁለት ሰማይ መሀል ላይ ያለን በሁለት ሰማይ ማለት ነው። እንግዲህ እዩ አሁን ይሄ ካሜራ ማሳያችሁ ወደ መሬት እንዳለ ነጭ ጥጥ ብቻ ሆኖ የሚታያችሁ ጉም ነው ሰማዩ። እዩ እንግዲህ እዚህ ጋር ተመልከቱ። ይኸው ይሄ እንዳለ አሁን ምድር አትታይም። ይሄ አውሮፕላኑ ክንፉ ነው። አንቺ በጣም ያስፈራል ግን እንደዚህ ቆሞ ስታይ። ወላዲተ አምላክ እዩ እንግዲህ የእግዚአብሔር ስራ። ከዚህ በላይ ደግሞ ምን አይነት ታምር እንዳለ እንግዲህ አስቡት። እግዚአብሔር ይሄ ሁሉ ታምር እኛ የምድር መንግስተ ሰማያት አይን ያያል። በጣም እግዚአብሔር ከዚህ በላይ ያለ ሰማይ ደግሞ አስቡት፣ ምን አይነት ታምር ምን አይነት ነገር እንዳለው እንግዲህ አስቡት። እውነትም ሰዎች እግዚአብሔር ከዚህ ሁሉ ሰማይ ከሰባት ሰማይ አርቆ ፈጥሮን እንኳን ሰውነታችን አልተውነው፣ ክፉዎች ነን። እንግዲህ አሁን ተመልከቱት፣ ምድር ላይ ያለ ሰው አበደን አይታይም፣ በፍጹም ምድር አትታይም። ይሄ እንዳለ ሰማይ ብቻ ነው። ከስር ከታቻችን ያለው ሰማይ ነው፣ ከላይ ያለው ሰማይ ነው። ይኸው አሁን መሬት ላይ ያለ ሰው የሚታየው ከላይ፣ ይሄ ማሳያችሁ ካሜራው እሱ ሰማይ ነው የሚታየው፣ አይደለም መሬት ላለ ሰው። እኛም አሁን ይሄ ሰማይ ነው የሚታየን፣ መሬት ላሉት ደግሞ የሚታያቸው ይሄ ነው። ምክንያቱም እኛ ከሰማዩ መሀል ላይ ነው ያለ ነው ማለት ነው፣ አንደኛ ሰማይ ላይ ነው። ፈራሻ እንግዲህ ተመልከቱት፣ የእግዚአብሔር ታምር በጣም የሚገርም ነው። ከእግዚአብሔር ታምር ባሻገር ደግሞ በቃ ሳይንስ ስራ እንግዲህ እዩት፣ ምን ያህል በሰማይ ላይ እንዲህ መብረር መቻል፣ ይሄን የሚያክል ግዙፍ አውሮፕላን መብረር ይህን ያህል ሰው ይዞ በወላዲተ አምላክ ኃይል ነው ብዬ አምናለሁ እግዚአብሔር።